ጎበዝ ተማሪዎች እንዴት ያጠናሉ እንዴት ያነባሉ በዛሬው ቪዲዮ ላይ እጅግ በጣም በሰፊው በጥልቀት የምንወያይበት ርዕስ የሚሆነው ጎበዝ ተማሪዎች እንዴት ያነባሉ እንዴት ያጠናሉ ማስታወሻዎችንስ እንዴት ይይዛሉ እንዲሁም ደግሞ በፍጥነት ማንበብን እንዴት እንደምናሳድግ እንዲሁም ደግሞ ጊዜያችንን ቆጥበን እንዴት ውጤታማ መሆን እንደምንችል እንወያያለን እስከ ቪዲዮችን ፍጻሜ አብራችሁን ቆያልኩኝ ይህን ቪዲዮ ላይክ በማድረግ ጀምሮት ለዚህ ቻናል ደግሞ አዲስ ከሆናችሁና ዛሬ ግን ያመጣችሁ ካላችሁ ቻናሉን ሰብስክራይብ ማድረግ ቤተሰብ ሆናችሁ እንዳትረሱ እያልኩኝ አሁን ወደ ቪዲዮ አልፋለሁ አንደኛ ማስታወሻችሁን በተለያየ ቀለማት ያዙ ጥናቶች እንደሚያሳዩት ብጫና ቀይ ቀለም ትኩረት እንደሚስቡ ና የማስታወስ አቅማችንን ከፍ እንደሚያደርጉ ገልጸዋል ስታጥኑ የተለያዩ ርዕሶችና ንዑስ ርዕሶችን በተለያዩ ቀለማት መያዝ ቀለሙ ከዚያ የትምህርት አይነት ጋር እንድታገናኙትና እንድታያይዙት ስለሚያደርግ ያጥናችሁትን በቀላሉ እንዳትረሱ ያደርጋል እንዲሁም ከዚህም በተጨማሪ የማስታወሻ መጻፊያ ወረቀቶቻችሁ በተለያዩ ቀለማት ብትይዙ ወይም ደግሞ ብትመድቡ እጅግ በጣም ጥሩ ሲሆን በራሱ ትኩረት የማድረግ አቅማችንን ከፍ ያደርጋል የማስታወሻ መጻፊያ ወረቀቶቻችሁን የተለያዩ ቀለማት መሆናቸው ለአይን ሳቢ በተጨማሪ ለንባብ ይጋብዙናል ስለዚህ ማስታወሻ መጻፊያችሁን በተለያዩ ቀለማት በማድረግ ውጤታችሁን ማሻሻል ትችላላችሁ ሁለተኛ በቅድሚያ ከባባድ የትምህርት አይነቶችን ጨርሱ አብዛኛውን ጊዜ ተማሪዎች ለጥናት ሲነሱ ቀድመው የሚያነሱት መጽሐፍ ለነርሱ በጣም ቀላል የሆነውና የሚወዱትን አይነት ብቻ ነው ይህ ደግሞ የማይወዱትና የሚከብዳቸው የትምህርት አይነት ተዘግቶና ተዘንግቶ እንዲቀመጥ ያደርጋል በዚህም ምክንያት ከባዱን የትምህርት ባለማንባቸውና ባለማጥናታቸው ምክንያት ውጤታቸው እንዲወርድ እና ዝቅተኛ ነጥብ ለማምጣት ይገደዳሉ ስለዚህ ነው ውጤታማ ለመሆን ከፈለጋችሁ ከባባድ የትምህርት አይነቶችን ቀድማቸው አንቦ የሚላችሁ በ11 ሰዓት ብትነሱ እጅግ በጣም ጥሩ ነው ነገር ግን ያ ካልሆነ ከጠዋቱ አንድ ሰዓት እስከ ቀኑ አምስት ሰዓት ድረስ ያለው ጊዜ ጭንቅላታችን እጅግ በጣም ፈጣ እና በሙሉ ሀይሉ ትኩረት የሚያደርግበት ጊዜ ስለሆነ በዚህ ጊዜ ላይ ከባባድ የትምህርት አይነቶችን ቀድማችሁ ብታጠኑ የመረዳት እና የማገናዘብ አቅማችሁን እንዲሁም ደግሞ ሀይላችሁን ከፍ ያደርጋል በዚህ ጊዜ ጥናቱ በደንብ ይገባቸዋል ማለት ነው እናንተም ቀድማችሁ ከባባድ የትምህርት አይነቶችን መጨረሳችሁ እጅግ በጣም ቀለል እንድላችሁ እና ቀላሎቹን የትምህርት አይነቶች ደግሞ በሙሉ ሞራል ና በንቃት እንድታጠኑ ያደርጋቸዋል ስለዚህ ከባባድ ትምህርቶችን ቀድማችሁ በማጥናት እጅግ በጣም አሪፍ ቀንን አሪፍ ውሎን መዋል ትችላላችሁ ሶስተኛ ማስታወሻ ስትወስዱ ቁልፍ ቦታዎችን ብቻ ውሰዱ ከምታጠኑበት እያንዳንዱ ቻፕተር ወይም ዩኒት ላይ ማስታወሻ ውሰዱ ማስታወሻ መውሰድ ያጠና ነውን ከ ፐርሰንት በላይ ከማስታወሱም በላይ በፈጠና ወቅት ብዙ መጻፍትን ከማንበብ እና ከተደራራቢ የጥናት ጫና ይከላከለናል ማስታወሻ መውሰድ ስናጠና ሆነ ስናነብ እንዳይደበረን እንዳይሰለችን ስለሚያደርግ በንቃት እንድናነብ ያደርገናል ስለዚህ በንቃት ስታጠኑ ደግሞ ትኩረታችሁን እንዲሰበስቡ ያደርጋቸዋል ማስታወሻ ስትወስዱ ደግሞ አንዱ መረሳት ያለበት ጉዳይ ስታጠኑ ያገኛችሁትን ሁሉ ጻፉ ማለት ሳይሆን ስለዚህ ሀሳብ በሚገባ ይገልጻል ብላቸው የሚታስቡትን ቁልፍ የሆኑ ቦታዎችን ብቻ መርጣችሁ ውሰዱ ይህን ስታደርጉ ሌላ ጊዜ ማስታወሻችሁ ላይ የጻፋችሁትን አራት ወይም አምስት መስመሮች ስታነቧቸው ሙሉ የርዕሱን ምንነት በደንብ ሊገልጹላችሁ ይገባል ስጽፉ ደግሞ በራሳችሁ አገላለጽ እና በሚገባቸው መንገድ ብትጽፉ ይመረጣል ምክንያቱም ቶሎሎ እንዳትረሱ እና ያጠናችሁትን በቀላሉ እንዳይጠፋባቸው ያደርጋል አራተኛ የንባብ ፍጥነታችሁን አሳድጉ የንባብ ፍጥነታችሁን ማሳደግ በትምህርት ዓለም ላይ አስፈላጊና እጅግ በጣም ጥሩ የሆነ ነገር ነው ለምሳሌ የፍጥነት ጣቢያ ስትገቡ አንዳንድ ረጃጅም እና ጊዜያችሁን የሚበሉ ጥያቄዎች ሊያጋጥሟችሁ ይችላሉ በዚህ ጊዜ ፈጣን አንባቢ ከሆናችሁ በቀላሉ ጊዜ ሳትገሉ ማለፍ ትችላላችሁ ነገር ግን ፈጣን አንባቢ ካልሆናችሁ በጥያቄው ላይ ብዙ ሰዓት ስለምታጠፉ ጥያቄውን ሰርታችሁ ሳትጨርሱ የምሰሩት ፈተና ሊነጠቅባችሁ ይችላል ስለዚህ ፈጣን አንባቢ መሆን ይገባቸዋል የንባብ ፍጥነት ካላችሁ ጊዜን የምትቆጥቡና ምርጥ ተማሪ ትሆናላችሁ ታዲያ እንዴት ነው ፈጣን አባይ መሆን የሚቻለው እያላችሁ ከሆነ ከትምህርት ውጭ ያሉ መጻፍትን በማንበብ ነው ላችኋለሁ አይታችሁ ከሆነ የትምህርት መጻፍትን የሚንገልጠው ለማጥናት እንጂ ለንባብ አይደለም የድርሰትና ትምህርት ነክ ያሉ መጻፍቶችን እንዲሁም ደግሞ ጋዜጦችን ልናነብ እንችላለን ነገር ግን ከተወሰኑ ጊዜያት በኋላ ጋዜጦችን የሆነ ድርሰቶችን ዲቴል ውስጣቸውን ላናስታውሳቸው እንችላለን ነገር ግን የትምህርት መጽሐፍትን ስናጠናቸው ከረጅም ጊዜ በኋላ እንኳን ላንረሳቸው እንችላለን ስለዚህ የንባብ ፍጥነታችሁን ለማሳደግ ከትምህርት ውጭ ያሉ መጽሐፍቶችን ብታነቡ የንባብ ፍጥነታችሁ ስላሳደጋችሁባቸው ብትረሷቸው እንኳን ያን ያህል አይጎዳችሁም ስለዚህ የንባብ ፍጥነታችሁን ማሳደግ በትምህርት ዓለም ላይ እጅግ በጣም ጠቃሚና ወሳኝ ስለሆነ የተለያዩ መጽሐፍትን በየቀኑ በማንበብ የንባብ ፍጥነታችሁን ማሳደግ ትችላላችሁ ይህን ማድረግ ያለባችሁ ለህይወት ዘመን ልምዳችሁ ጭምር እንጂ ለትምህርት ብቻም አይደለም አምስተኛ ትኩረትን ማድረግ ብዙ አስተማሪ ክፍል ውስጥ ሲያስተምር ትኩረት ማድረግ አልችልም ወይም ደግሞ አስተማሪ ነቃ ብሎ ስለማያስተምረኝ ወይም ደግሞ ነገሮችን ስለሚደጋግም ይዘለችኛል ትኩረት ማድረግ አልችልም የምትሉ ከሆነ እና ክፍል ውስጥ ትኩረታቸው የሚሰረቅ ከሆነ አሁን የሚነግራችሁን ወሳኝ ነገር ተግብሩ የሶስት ደቂቃ ህግ ይባላል የመጀመሪያው ቀን ሶስት ደቂቃ ትኩረት አድርጋችሁ ተከታተሉ ከዚያም ወደ ሌላ ሀሳብ የምትሰረቁ ከሆነ እንደገና ነቃ ብላችሁ ለሶስት ደቂቃ ትኩረት ማድረግ ጀምሩ ከዚያም እንደዛ እያደረጋችሁ ትኩረታችሁን ለማሳደግ ሞክሩ በሁለተኛውም ቀን ከ5 ደቂቃ በሙሉ ትኩረታችሁ ለመቆየት ሞክሩ። በሶስተኛውም ቀን 10 ደቂቃ እያላችሁ ትኩረታችሁን የማሳደግ አቅማችሁ ከፍ ማድረግ ትችላላችሁ። አብዛኛው ተማሪ ክፍል ውስጥ ተቀምጧል ነገር ግን ክፍል ውስጥ የለም። አስተማሪ አስረድቶ ሲጨርስ ምንም ሳይሰማ ይወጣል። ይህም በትምህርቱ ላይ ትኩረት ስላላደረገ ውጤቱ በዛው ልክ እንዲወርድ ያደርገዋል። በተጨማሪም ክፍል ውስጥ አለመገኘት ተገኝቶን በንቃት አለመከታተል ብዙ ጊዜያችንን ትምህርቱ እንዲገባን ብዙ መጽሐፍቶችን እያገላበጥና ረጅም ሰዓት እያጠናን እንድንቆይ ያደርግናል። ስለዚህ ሁል ጊዜ ምርጥ መሆን ወይም ደግሞ ትኩረት ማድረግ ይገባናል በቃ ትምህርት ቤት ካላችሁ ተማሪ ናችሁ ሌላ ስራም ሆነ ተግባር ማሰብ የለባችሁ ክፍል ስትሆኑ ምርጥ ተማሪ መሆን አለባችሁ ሌላ ስራ እንኳን ቢኖራችሁ ማለት ነው ትምህርታችሁ እንደ ስራ ቁጠሩት ባላችሁ አቅም ወጥራችሁ መስራት ጀምሩ መቼም ቢሆን የትም ትምህርት ላይ ወይም ደግሞ ጥናት ላይ ካላችሁ እስከ ጥግ ድረስ በትኩረት መማርና ማጥናት ይገባችኋል ስለዚህ ትኩረታችሁን ለመሰብሰብ አሁን የነገርኳችሁን እነዚህም ብልሃቶች ተጠቅሙ ውድ የዩቲብ ቻናል የቤተሰቦች እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ ከልብ አርጋ አመሰግናለሁ እስከ መጨረሻው መከታተላችሁን እንዲያቅ ላችሁ ኮመንት ሴክሽን ላይ ጻፉልኝ በላና በአዲስ ቪዲዮ እስክንጋኝ ድረስ እዚ ኢንድስክሪን ላይ ካስቀመጥኩላችሁ ቪዲዮዎች መካከል መርጣችሁ ተጋብዙልኝ አመሰግናለሁ ባይ ባይ